ሰላም፣ እንዴት ናችሁ? በዛሬው የፊልም ዳሰሳችን ፊውሪየስ የተሰኘውን ፊልም እንመለከታለን። ሌሎች አሪፍ አሪፍ አዳዲስ የፊልም ታሪኮች ሲለቀቁ ቀድመው ለእናንተ እንዲደርሷችሁ ይህንን ቻናል ሰብስክራይብ በማድረግ ተቀላቀሉ። ይህንንም ቪዲዮ ላይክ በማድረግ ጀምሩት። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1223 በሞንጎሊያንና በሩሲያ ርዕሰ መስተዳድሮች መካከል ከተካሄደው የካልካውስ ጦርነት በኋላ የሩሲያ ወታደሮች ለማዕድን በጫካ ውስጥ እየተጓዙ ነው። ከወታደሮቹ ሁለቱ ልጆቻቸውን ይዘው የወጡ ሲሆን አንደኛዋ አናስቲያ የምትባል ሲሆን ዋሽንት መጫወት ትወዳለች። ሁለተኛው ደግሞ ኮሎብራት የሚባል ሲሆን ተዋጊና የልዑል ጠባቂ የመሆን ህልም አለው። እንዳለመታደል ሆኖ በድንገት ኮማንደር ኮስትሩ በተባለ ሰው የሚመራ የሞንጎሊያን ወታደሮች ይመጡባቸዋል። ናስቲያን በጣም ስለደነገጠች በእጆቿ የያዘችውን ዋሽንት ትጥለውና እርዳታ ለመጠየቅ ፈረሱ ላይ በመውጣት ወደ ከተማ ታቀናለች። ነገር ግን ኮሎብራት በዚያ ቦታ ቀርቶ ነበር። ሁሉም የሩሲያ ወታደሮች ሲገደሉ ኮሎብራት ራሱን ለመከላከል ሁለት ሰይፎችን ያዘ። ነገር ግን ምንም ነገር ከማድረጉ በፊት ኮስት አብራሪው ባላዎቹን በመወረር አንገቱ ላይ ይጠመጥምበትና ወዲያውኑ ይወድቃል። ከ14 ዓመታትም በኋላ ኮሎብራት የሚያውቀውን ነገር ሁሉ ረስቶ እና እጁ ታስሮ ከእንቅልፉ ይነቃል። በዚያ ቁጽበትም ናስቲያ እየሮጠች ወደ እሱ ትመጣና እንዲረጋጋና ሁሉንም የተፈጠረውን ነገር እንደምትነግረው በመናገር ከጎኑ ትቀመጣለች። ሞንጎሊያን ወታደሮች የሞተ ስለመሰላቸው ጥለው ሲሄዱ በሕይወት እንደተረፈና አሁንም የልዑል ወታደሮች ዋና መሪ ነው። በተጨማሪም ከናስቲያ ጋር ተጋብተው ሁለት ልጆችን አፍርተዋል። ይህንን ነገር ስለነገረችውና ቤቱን ተዘዋውሮ ሲያየው ሁሉንም ነገር ማስታወስ ቻለ። ነገር ግን ቁርስ ከመብላቱ በፊት ካርኩን የተባለ ወታደር ይመጣና በፍጥነት ወደ ቤተ መንግስት መሄድ እንዳለባቸው ይነግረዋል። በዚያም ሲደርሱ የከተማው ልዑል የሆነው ዩሪ ከእነሱ ጋር የሚመጡትን ፈረስ ይመለከትና ምንም አይነት ምልክት ስላልሰጡት ምን ማድረግ እንዳለበት አስተያየቱን ይጠይቀዋል። ኮሎብራትም ከማጥቃታቸው በፊት ትንሽ እንዲታገሱ ወታደሮችን አዘዛቸው። በኋላም ይህንን ነገር ማድረጉ ጥሩ ነገር ሆኖ ይገኛል። ምክንያቱም ወደ እነሱ ጋር የመጡት የሞንጎሊያን ወታደሮች ሳይሆኑ የዩሪ የልጅ ልጅ የጥምቀት በዓል ለማክበር የመጡ ሌላ ልዑልና ወታደሮች ነበሩ። ከዚህም በኋላ ኮሎብራት የወታደሮቹን ስልጠና አስጀመረ። በዚያም ካለው የዩሪ ልጅ ከሆነው ፌዶር የልጅ የጥምቀት በዓል ዝግጅት ያቆየውና ወደ ስልጠና ቦታ አርፍዶ ይደርሳል። በዚያም ከኮሎብራት ጋር ቆመው ሲያወሩ ክርስትና አባቱ እንደሚሆን ከነገረው በኋላ ኮሎብራት ችሎታውን እንዲያሳይ ይጠይቀውና ፌዶር ፈተናውን በደስታ ይቀበላል። ነገር ግን ወደ ውድድሩ እንደገባ በጥቂት ደቂቃዎች ውስጥ ይዘረርና እየተሸማቀቀ ይሄዳል። ስልጠናውንም እንዳጠናቀቁ ኮሎብራት ስጦታዎቹን ይዞ ወደ ቤቱ ይመለሳል። ለልጆቹ ትንሽዬ ቻርት ከሰጣቸው በኋላ ለሚስቱ ራሱ በእጁ የቀረጸውን ዋሽንት ይሰጣታል። ናስቲያን በደስታ ትቀበለውና ደህንነቱን ለመጠበቅ በሳጥን ውስጥ ታስቀምጠዋለች። ነገር ግን በሳጥን ውስጥ ኮሎብራት ደርዘን የሚቆጠሩ ዋሽንቶችን ይመለከታል። ምክንያቱም የመርሳት ችግር ስላለበት በየቀኑ እየሰራ ያመጣላት ነበር። በቀጣይ ትዕይንትም የጥምቀት በዓልን እያከበሩ እያለ አንድ ሰው ወደ እነሱ ጋር ይመጣና ሞንጎሊያን ሊያጠፏቸው ወደ እነሱ ጋር እየመጡ እንደሆነ በመናገር ፕሮግራሙን ያስቆመዋል። ሁሉም በቦታው ላይ የነበሩ ሰዎችም ለመደበቅ መሯሯጥ ጀመሩ። ነገር ግን ኮሎብራት ቄሱ ምርቃቱን እስኪጨርስ ድረስ ከልጁ ጋር ይቆያል። ፕሮግራሙም ከጨረሱ በኋላ ዩሪና ሰዎቹ እየመጣ ያለውን ከፍተኛ ቁጥር ያለውን የሞንጎሊያን ወታደሮች ይመለከታሉ። ለወታደሮችም በፍጥነት በሩን እንዲዘጉና ምን ማድረግ እንዳለባቸው እስኪወስኑ ድረስ ማንም ሰው ከዚህ እንዳይወጣ ይደነግጋሉ። በማስከተልም ልዑሉ በዚህ ችግር ላይ ለመወያየት ስብሰባን ይጠራሉ። በስብሰባውም ላይ ሳሉ ፌዶር የእነሱ ተዋጊዎች የተሻሉ እንደሆነ ይናገራል። ምንም እንኳን የራሻ ተዋጊዎች በቁጥር ቢበዙም ማሸነፍ እንደሚችሉ ማከለበት። ሌላኛው አማካሪ ደግሞ በማስቀጠል ግብር መክፈል እንዳለባቸው አሳሰበ። ይህንን ነገር ማድረጋቸው ከተማዋ ድሃ ቢያደርጋትም ነገር ግን በህይወት እንዲቆዩ ይረዳቸዋል። ዩሪ በማስከተልም የተወሰነ ሰዓት መግዛት እንዳለባቸውና የአጎራባች ሀገራቶችንም እርዳታ መጠየቅ እንዳለባቸው ይወስናል። ስለዚህም ፌዶር ምርጥ የተባሉ ጠባቂዎችን በመውሰድ ወደ ሞንጎሊያን ጋር ሄዶ መደራደር እንዳለበት ነገረው። ይህ በእንዲህ እንዳለም ኮሎብራት የከተማውን ሁኔታ ለመፈተሽ መሀል ላይ ስብሰባውን አቋርጦ ይወጣል። በከተማዋ ውስጥም ሁሉም ሰው ስለተደናገጠ መጠለያ ለማግኘት እየተሯሯጠ ነው። በመንገድ ላይም ቆሞ ሳለ ኮሎብራት ዛካር የተባለ መድኃኒት ሻጭ ያገኝና ከከተማው ለመውጣት በሩን እንዲያስከፍትለት ይለምነዋል። ነገር ግን ኮሎብራት ከተማዋ እንደተከበበችና ምንም አይነት ማምለጫ እንደሌለ በመናገር ያስታውሰዋል። ከዚያም በኋላ ኮሎብራት ዩሪንን ለማናገር ወደ ቤተ መንግስቱ ይመለስና ሞንጎሊያኖች ለማናገር ከእሱ ይልቅ ፌዶር መሄድ እንዳለበት ይነግረዋል። ምክንያቱም በእሱ የማስታወስ ችሎታ ብቻውን መሄድ ጥሩ ነገር እንደሆነ አያስብም። እናም ናስቲያ በእሱ ሀሳብ ትስማማለች። በጉልበቷ በመንበርከክም ልዑሉ ይህንን ነገር እንዳያደርግ ለመነችው። ሆኖም ዩሪ ከኮሎብራት የተሻለ የሚያምንበት ሰው ስለሌለ ሀሳባቸውን ውድቅ ያደርገዋል። በቀጣይ ትዕይንትም ወታደሮቹ ለመሄድ ከበሩ አጠገብ ይሰበሰባሉ። ዛካር ከእነሱ ጋር ይሄዳል። በተጨማሪም የሞንጎሊያንን ቋንቋ ስለሚያውቁት እንዲያስተረጉምላቸው ዛካርን መረጡት።
ስለ ባሏም የተጨነቀችውን አስቲያ ጧጧ ስላለበት ችግር እንድትረዳው ዳዳ የተባለች አገልጋይ ከእሱ ጋር እንድትሄድና እሷ ደግሞ እዚሁ ከልጆቿ ጋር ለመቆየት እናገራለች። የሚያስፈልጋቸውንም እቃ ከጫኑ በኋላ ቡድኑ በመነሳት ወደ ሞንጎሊያን ካምፕ ሄደ። በዚያም ሲደርሱ የጁንጊስ ካህን የልጅ ልጅ የሆነው ወደ ንጉሳቸው ባቱ ካህን ድንኳን አቀኑ። በዚያም ሞንጎሊያን ቆንጆ ምግብና መጠጥ በማቅረብ ተቀበሯቸው። እነሱም የተሰጣቸውን ምግብና መጠጥ ከጠጡ በኋላ እድሉን ሲያገኙ ሞንጎሊያን ምን እንደሚፈልጉ ጠየቋቸው። ባቱ ካህን ምንም እንደማይፈልጉና ሩሲያኖች ሳይጋበዙ እንደመጡ ነገር ግን ስለ ህዝቦቹ በጣም ስለሚጨነቅ ሪያዛንን ወይም ደግሞ አሁን እነሱ ያሉበትን ከተማ እንደ መጀመሪያ የሩሲያ ከተማ ማድረግ እንደሚፈልግ ተናገረ። በተጨማሪም ለባቱ ካህን የተንበረከከ ሰው ምንም እንደማይሆን በመናገር ንግግሩን ቋጨ። ነገር ግን ፌዶር በምትኩ ባቱ ካህን ተንበርክኮ ማየት እንደሚፈልግ ተናገረ። ይህንንም ንግግሩን እንደ ስድብ ስለተቆጠረበት የባቱ ካህንን ትልቅ ካርታ ሲመለከት የነበረው ኮሎግራት ተነስቶ ይህን ነገር ማድረግ የሚችለው በእነሱ ሬሳ ላይ ተረማምዶ እንደሆነ ተናገረ። ባቱ ካህንን በማስከተል ለማንም እንደማይመረከክና ነገር ግን ወደ እሱ ጋር የመጡትን እንግዶች ስለሚያከብር ደብዳቤ ያለውን ስጦታ ሰጠው። ይህ ደብዳቤም አንድ ሰው ጥቃት ሳይደርስበት ወይም ሳይነካ በእነሱ ግዛት ውስጥ እንደፈለገ እንዲንቀሳቀስ ይረዳዋል። ከዚህ በማስከተልም ባቱ ካህን በመጠጣቸው እየተዝናኑ የምሽት ትዕይንት እንዲመለከቱ ጋበዛቸው። ይህ ትዕይንትም የተዘጋጀው ሆን ተብሎ ራሻውያን በማዘናጋት ለማጥቃት ነበር። ነገር ግን እቅዳቸው አልሰራም ነበር፣ ምክንያቱም ጠረጴዛ ውስጥ የተደበቁ የሩሲያ ባሮች የሞንጎሊያን ወታደሮች ሊያጠቋቸው ሲቀርቡ ይመለከታሉ። ስለዚህም ያገራቸውን ሴቶች በሰዓቱ ያስጠነቅቋቸዋል። መደባደብም ይጀምሩና ኮሎብራት ባሪያዎችንም ጨምሮ ከድንኳኑ አስወጧቸው። የተወሰኑ ከተደባደቡም በኋላ ፈረሶቹን በመስረቅ እየሮጡ እያለ በሚያሳዝኑ ሁኔታ በድንገት ፌዶር በቀስ ተመታ። ስለዚህም ለጓደኞች ሲል በመደባደብ ትንሽ ጊዜ ከገዛላቸው በኋላ አንገቱን ተቆርጦ ተገደለ። በማስከተልም ባቱ ካህን እነሱ መከተላቸውን እንዲያቆሙና ለጥቃት እንዲዘጋጁ አዘዛቸው። ከጥቂት ሰዓታትም ጉዞ በኋላ ኮላብራትና ቡድኑ በከፍተኛ የበረዶ ንፋስ ምክንያት ጫካውን ለማቋረጥ ተቸገሩ። በድንገትም አንድ ግዙፍ ድብ ወደ እነሱ ጋር ይመጣና ሊያጠቃቸው ይቆማል። ምክንያቱም ናስተር በተባለ የራሻ ሰው ቁጥጥር ስለነበር ነው። ከዚያም ይህ ሰው የበረዶውን ሰዓት እንዲያሳልፉ ወደ ግዙፍ ዋሻ ይወስዳቸዋል። በዋሻው ውስጥም ሁሉም እንቅልፋቸውን ሲተኙ፣ ነገር ግን ኮላብራት ለመተኛት ፈቃደኛ አልሆነም። ናስተርን እንዲያነቃውና የተፈጠረውን ሁሉ እንዲያስታውስ የሚረዳው ክኒን ካለ እንዲሰጠው ይጠይቀዋል። ነገር ግን ናስተር እንደዚህ አይነት ነገር ለማዘጋጀት ፈቃደኛ አልሆነም፣ ምክንያቱም በየቀኑ ጠዋት ምንም ነገር ሳያስታውሱ መንቃት ሕይወትን በአዲስ ለመጀመር የሚያስችል በረከት ነው ብሎ ያስባል። ከዚያም ኮላብራት ከእሳቱ ፊት ቁጭ ብሎ ለመንቃት የተቻለውን ሁሉ ለማድረግ እየሞከረ እያለ በድንኳን ውስጥ የተመለከተውን ካርታ አሁንም እንደሚያስታውሰው ትዝ ሲለው በፍጥነት ሳይረሳው ሳለው። የአየር ንብረቱንም ከተረጋጋ በኋላ ቡድኑ ዋሻውን ለቆ ወጣ። ናስተርንም በዋሻ ውስጥ ጥለውት ይሄዳሉ። ሁሉም ወደ ከተማቸው በሚመለሱበት ጊዜ በጣም ዘግይተው ነበር። ሞንጎሊያኖች ከተማውን ቀድመው አውድመውታል። በብዛት ህንፃዎቹ በእሳት ተቃጥለዋል። የዋናው ደውልም ገመድ ተበጥሷል። ልዑሉ ዩሪም በቀስተኞች ተገድሎ ነበር። የፌዶር ሚስትም ከመያዟ በፊት ከህፃኑ ጋር ለመዝለል ወሰነች። በተጨማሪም ናስቲያ እስክትቃጠል ድረስ ከልጆቿ ጋር በቤት መቆየትን መርጣለች። በቤቱ ፍርስራሽ ውስጥም የፈለፈለውን ዋሽንት ካገኘ በኋላ ኮላብራት ሰዎችን ሰብስቦ እንደገና ደወሉን ከፍ በማድረግ በመደወል ህይወት የተረፈ ሰው ካለ ከተሸሸጉበት እንዲወጡ ተደረገ። ብዙ ሰዎችም የተረፉ አልነበሩም። እናም ከእነሱ መካከል የተረፉት የተለያዩ ህፃናት ነበሩ። በድንገትም አንድ ሰው ሞንጎሊያኖች እነሱን ለመጨረስ በድጋሜ እንደመጡ አሳሰበ። ለዚህም ኮላብራት በፍጥነት እቅዱን በማውጣት ሁሉም ሰዎች ሲደበቁ ደወሉ ጋር በመቆም ሞንጎሊያኖች እንደያዙት አስመሰለ። ነገር ግን ልክ እንደቀረቡት ኮላብራት ጥቃቱን ይሰነዝራል። ሁሉም ሰይፎቹንም በመጠቀም በጣም ውጤታማና በጣም ብዙ የጥራት ጦርን በሴኮንዶች ውስጥ ይገድላል። እናም ኮላብራት ሰዎችን በብዛት ከገደለ በኋላ ከተደበቁበት ውስጥ አንድ ወታደር ይወጣና የተቀሩትን ለመጨረስ ይረዳዋል። ይህንንም ካጠናቀቁ በኋላ ኮላብራት እቅድ አወጣ። የአጎራባች ከተሞችንም ለማስጠንቀቅና እርዳታ ለመጠየቅ የውስጥ መልእክተኞችን ላከ። በተጨማሪም ልጆቹ ናስተር ዋሻ ውስጥ እንዲደበቁ ይልካቸዋል። ኮላብራትና ወታደሮቹ ደግሞ የጠላት ጦር እንዲዘናጋና እንዲነነዝዝ ማድረግ አለባቸው። ይህንን ለማድረግ ደግሞ ዛስካር አንድ ሀሳብ ያመጣል። ሀሳቡ ሞንጎሊያኖች የሚጠጡት ውሃ ውስጥ የሚያፈሱትን ልዩ መድኃኒት ያዘጋጃል። ይህንንም ውሃ ሲጠቀሙ ሁሉም የሞንጎሊያን ሰዎች ይታመማሉ። ይህንንም ተግባር ማን እንዳደረገው እንዲታወቅ ኮላብራት በቀስት ላይ ወረቀት በመጠቅለል ወደ እነሱ ጋር ይልከዋል። ኮማንደሩንም ላደረጉን ነገር እንዲበቀል የተወሰኑ ወታደሮችን ይልካል። ነገር ግን ይህ ሁሉ ነገር ወጥመድ ነበር። የሩሲያ ወታደሮች እየጠበቋቸው ስለነበር በቀላሉ በቀስት ይገድሏቸዋል። ይህንንም ካጠናቀቁ በኋላ ኮላብራት ለሶስት ቀናት ስላልተኛ በቆመበት ፌንት ይነቅላል። በቀጣይም ቡድኑ ካምፕ ሲያቋቁም ዳዳ ኮላብራትን
ዛፉ ጋር ካስተኛችሁ በኋላ ጸሎት ማድረግ ትጀምራለች። ቀኑ ሲመሽም ዳዳ ኮላብራት የተወሰነ ነገር እንዲበላ ከእንቅልፉ ቀሰቀሰችው። ሆኖም የእሱን ትውስታዎች ለማስመለስ ምንም አይነት ተጨማሪ ነገር ሳታደርግ ከታሰረበት ገመድ ትፈተዋለች። በዚህም ምክንያት ኮላብራት ለማምለክ ጓደኞቹን አጠቃቸው። እናም እሱን ለማረጋጋት ብዙ ወታደሮች ከተረባረቡ በኋላ በመጨረሻ ኮላብራት ወደ አእምሮ ተመለሰ። ከዚያም በማስከተል ኮላብራት ወታደሮቹን ይቅርታ ከጠየቃቸው በኋላ የምታለቅሰውን ዳዳ አጽናናት። ይህ በእንዲህ እንዳለም ሁለቱ መልእክተኞች ወደ አጎራባች አገሮች ይሄዳሉ። ነገር ግን ልዑሉን ሲያነጋግሩት ወደኋላ መቆየት እንዳለባቸውና ቤታቸውንም መጠበቅ እንዳለባቸው በመናገር ለመረዳት ፈቃደኛ አልሆነም። ሶስተኛው መልእክተኛ ግን ስለተጎዳ በፈረሱ ላይ ሳለ ፌንት ይነቅላል። ፈረሱም መንገድ በመሳቱ ወደ ተሳሳተ አቅጣጫ ይወስደዋል። በነጋታውም ኮላብራትና ሰዎቹ መናፍስት ናቸው ብለው እንዲያስቡ የተለያዩ ልብሶችን በመልበስና ፊታቸውንም ቀለም በመቀባት ወደ ሞንጎላያን ካምፕ ገቡ። አንዳንድ ወታደሮችም እነሱን ሲመለከቱ በመፍራት ሸሹ። ነገር ግን ሳይፈሩ ደግሞ ምንም ያልመሰላቸው እዛው ገደሏቸው። በቀጣይም የራሳቸውን መሳሪያ በመጠቀም ሞንጎላያንን አጠቋቸው። ኮላብራትም ቦታውን ለቆ ከመሄዱ በፊት በቀስት ሌላ መልእክትን ላከላቸው። ኮስታብራልም ቀስቱን ሲመለከት ይህንን ነገር ማን እንዳደረገው አወቀ። ለመበቀልም ስላሰቡ ሞንጎላያን የጠፋውን መልእክተኛ ያዙት። በሌላኛው የፊልሙ ክፍል ደግሞ ቡድኑ የሞንጎላያን ወታደሮች እስኪደርሱባቸው ድረስ የተለያዩ ወጥመዶችን መስራት ይጀምራሉ። ከተራራው ጫፍ ላይ በመውጣትም ይጠብቋቸዋል። በመጨረሻም ባቱ ካህን በቦታው ላይ ሲደርስ እጅግ በጣም ብዙ ሰራዊቶችን ይዞ መጥቷል። እናም እነሱን ለማጥቃት ምንም ጊዜ ሳያጠፋ ሰዎቹን ላከ። ነገር ግን የመጀመሪያ ጥቃታቸው በወጥመዶቹ ምክንያት አልተሳካም ነበር። በተደጋጋሚም ወታደሮቹን ቢልኩም በቀስተኞቹ ምክንያት ሞንጎላያን ተራራውን መውጣት አስቸጋሪ ሆኖባቸዋል። ይህ በእንዲህ እንዳለም በሌላ በኩል ካርካን መንገድ ስለተዘጋባቸው ፈረሱን ይፈታውና ልጆቹንና ላዳ ወርደው እንዲደግፉ ያደርጋቸዋል። በኮረብታው ላይ ያለውም ጦርነት እንደቀጠለ ነው። ሞንጎላያንም ቀስታቸውን በመተኮስ የተወሰኑ ራሽያንን ከገደሉ በኋላ ወደ ላይ በመውጣት ከኮላብራት ሰዎች ጋር እጅ በእጅ መደባደብ ጀመሩ። ናስተርና ዛርካንም ሞቱ። ኮስታብራልም ወደ አለቃቸው ጋር ሲመጣ ኮላብራት በቀላሉ አንገቱን ቆርጦ ይገድለዋል። ሞንጎላያን አሁንም በቁጥር ስለሚበልጧቸው የሩሲያ ወታደሮች አንድ በአንድ መውደቅ ጀመሩ። ነገር ግን ቢያንስ ካርካና ልጆቹ የያዙትን ቦታ ለማስጠበቅ ችለዋል። ነገር ግን ካርካን አንድ ችግር አጋጥሞት ነበር። አካባቢው በጣም ቀዝቃዛና በረዷማ ስለነበር ገመዱ በበረዶ ስለተያዘ ማስላቀቅ አልቻሉም ነበር። ምንም አይነት እሳት ማግኘት ስለማይችሉ ሕፃናቶቹን በትንፋሻቸው ያሞቁትና ገመዱ በመጨረሻ ይፈታላቸዋል። በደህናም ወንዙን ተሻግረው ያመልጣሉ። በሌላ በኩል ኮላብራት ጥቂት ሰዎች ሲቀሩ እንጨት በማንከባለል ይጥላቸውና ባንዲራውን በመሰካት አሸናፊነቱን ይገልጻል። ባቱ ካህንም እየተሳለቁበት እንደሆነ ይሰማውና ሩሲያን የሚፈልጉትን ለማወቅ መልእክተኞቹን ላከ። ነገር ግን ኮላብራት ከጥቂት ቀናት በኋላ የተቀበለውን ተመሳሳይ መልስ ይሰጠዋል። እነሱ ምንም እንደማይፈልጉና ነገር ግን ሞንጎላያን ሳይጋበዙ ወደዚህ እንደመጡ ተናገሩ። በጣም የተናደደውን ባቱ ካህን ወታደሮቹ ማሽን በመጠቀም ድንጋይ እንዲወረውሩበት አዘዘ። ኮላብራትም ሕፃኖቹ ምንም ሳይሆኑ ወንዙን እንደተሻገሩ ሲመለከት በድንጋይ ይመታና ራሱን ስቶ ይወድቃል። ከጥቂት ደቂቃዎችን በኋላ ሲነቃ ኮላብራት የማስታወስ ችሎታዎቹን አጥቶ ነበር። ሁሉም የእሱ ሰዎች እንደሞቱ ይመለከታል። ወደ ታችን በመውረድ ወታደሮቹ ሊገድሉ ሲል ራሱን ከማንኛውም ጥቃት እንዲከላከልበት የተሰጠውን ደብዳቤ በማሳየት አቅም ስላነሰው መሬት ላይ ይወድቃል። በመሬት ላይም ወድቆ ሳለ ለባቱ ካህን አንድ ቀን ህዝቦቹ የበቀል እርምጃ እንደሚወስዱ በመናገር ራሱን ከጥቃት የሚከላከልበትን ደብዳቤ ይጥለውና የሞንጎላያ ንጉሥ የሰጠውን ዕቃ እንዲወስድ ተመልሶ ይጠይቀዋል። ባቱ ካህንም ደብዳቤውን ለማንሳት ጎንበሰ ሲል ኮላብራት በመጨረሻ እንዳንበረክከው ይነግረዋል። ባቱ ካህንም በኮላብራት ጀግንነት በጣም በመደነቅ ይህ ሰው ከሱ ጋር ከተዋጉት ይልቅ በጣም የሚተማመንበትና ጀግና እንደሆነ በመናገር ለወታደሮቹ የጀግና የቀብር ስነ ስርዓት እንዲፈጽሙለት መልእክት አስተላለፈ። ከአምስት ዓመታትም በኋላ ካርካን የቭላድሚር የጦር መሪ ይሆናል። ከአምስት ዓመት በፊትም ኮላብራት በበረዶ ላይ ያደረገውን ጀግንነት በመናገር ወታደሮቹን ሲያነቃቃቸው ፊልሙ እዚህ ላይ ያበቃል።